نصر بتعم زمتنيانات باروت دقمو بتعم تلفلفالج قن نصر زمتنيا بتونم كمانن بلاي كفبلا كدمناهم كفبلا تبرانج ايه عندان دقزي ماننت لما سايت لفاتن ترات لما سايت من ناقر ايت تبك بهم لسقوش لما سردات مقاقات ايت تبك بهم كانتا ميت تبكو زم بلا دمسن عطفتا مسراتنو عندان دي زمستن وستي هالو عكم يكماتشال قلبت يتراك امال وستي هالو قلبت لموتات لوتا لوتا الهال يعني تتاكم بطال كاورا كتناقرك موفن كتا انكس كاسين كاسا وككن باروتن يونكنو كفتاو لاتو تاو تشلال سلازي نغروچ لماسردات لمان مات موكر نسروچ بچاچون كف بلو يبرالو ابرواچون دوم وفوچ وي ليلوچ بسماي لا يميبرو اوافوچ ساينورو انسو بچاچون كف بلو يبرالو كنسر غار ابرو ميبرو راسو نسر بچال ليلا يتينياو منسسا ابرواچو ايبر انتم بهيوت وست ابرو يميبرو سو امياغز اميدغف متفلغبت اندتدرس يميردا كالونا ولوهن مقير عالب اچلم يقرب عرفه تقمت لمن دي تادرغاله تاو يقرب يميله غوادنيا غا متول كونه قص بلا يسون املكاكت ميازا هايقرب بزورياچن يالو امس سوج افيريج نن ويم اماكاينن كامس سنفوج غار يميول سو يغيزي غداي نو انجي سدستنياو سنف اسو مونو هايقرب كامس مليونيروچم غار يميول سو يغيزي غداي نو انجي سدستنياو مليونير مونو هايقرب ولو هيوتاچنن يوسنوال غن ستهون ولو هايتاوقا غدل يزو سيغبا ساتاوقو نو قص بلا متغبو تلقو بوتا التيازم وداجي بتشانم بيون وطاو اندن نصر نصر بتشانم بيون يبرر انتم يا تلقو بوتا ماننم كاليلا بتشان تفالم اندو ما اندتنات من الال مسلاتو لا اند يسرا قطر لا يمي ودادرو تسووج ابزانيوچو مكاكلنيا دموز لالو سرانو مي ودادرو بتام زكتنيون ينقوتال كفتنيون دمو ارني زابوتا المتنم يلالو تلقو بوتا لتقيتوچ بتشان يتكفتو سلازي تقيتوچ بتشا تودادرو يزوتال سلازي وداجي حلمه تلق مهون አለበት እነዚህ ሰዎች ባያግዙ ባይደግፉ ብቻ ለህልም መሮጥ አለበት ንስሮች የሚገርም ይታ አላችሁ ከ5 ኪሎ ሜትር ላይ የሚፈልጉት ነገር አንጣጥረው ማየት ይችላሉ ያ ነገር ካላገኙ ግን ትኩረታቸው ከዛ ነገር ላይ አይነቀልም እስኪ ያገኙ ድረስ መክፈል ያለባቸውን መስዋዕትነት ሁሉ ይከፍላሉ ከ5 ኪሎ ሜትር ነው ያልኩት ስለዚህ ወዳጄ አንተም በህይወት ውስጥ አሁን ላይ ቆመህ የዛሬ 5 አመት የዛሬ 10 አመት መሆን የምትፈልገውን ሰው ካሁኑ ማሰብ መጀመር አለበት አለመ ማየት አለበት ያንን ነገር እስክታገኝ ደግሞ ትኩረት መነቀል የለበትም መከፈል ያለበትን ዋጋ ከፍለ ባትችለው ከባድ ቢሆን እንኳን እንደ ንስር መስዋዕትነት ከፍለ ያን ነገር እጅ ማስገባት አለበት ደመናው ሲጨፈግግ መብረቁ ሰማዩን ሲያርሰው እንደ እሳት ዝናቡ ሲወርድ ሌሎች ፍጥረታት በሙሉ ከዛ ዝናብ ለማምለጥ ለመጠለል ሲዋራው ሲሻሹ ለመጠለል የሚችሉት ሁሉ ሲሞክሩ ንስሮች ግን ደስ ይላቸዋል በከባዱ ንፋስ እንደውም ተወናጭፈው ከደመናው በላይ ሆኖ ዝናቡን ከላይ ወደታች ያዩታል ዝናቡ የተባለው በህይወት የሚገጥም ችግር ከባድ ፈተና ነው ከባዱን ፈተና እንደ ሌሎች ፍጥረታት ፈርተህ የምትሸሽ ለታመልተው የምትጥር ለመጠለል ለመሸሸግ ምክንያት የምታበዛ ከሆነ ሁልጊዜ የሚያሳድድሃል አሳዳጅ ተሳዳጅ ሆነ ትኖራለህ ግን እንደ ንስሩ የሚገጥምህን ችግር የሚገጥምህን ፈተና ከተጋፈጥከው ከሱ በላይ ሆነ ካየኸው እንደዚህ ሆን እንኳን ቢገዝፍ ያ ችግር አንተ ግን እንደ ቁጫጭ ታስተናግደዋለህ ትፈታዋለህ ከፈጣሪ ቀጥሎ ራስን አምነህ እንደ ንስሩ አስበህ ከችግር በላይ ከፍ ካልክ ያ ነገር ቁጫጭ ያክል ሆኖ ትፈታዋለህ አይከብድህም የትኛውም ችግር ማለት ነው ንስሮች አስገራሚው ጸባያቸው የሞተ አንስተው አይበሉ ሚገርማችሁ እነሱ ራሳቸው ሰብረው አድነው ካልገደሉት በስተቀር ያን ነገር አይበሉትም ሌሎች አሞሮች ወይ ሌሎች አዋፋት የሞተ አንስተው ሊበሉ ይችላሉ ንስሮች ግን በፍጹም አያደርጉትም የሞተ የምላቹ ለህይወታችን ውስጥ ትላንትና ነው ትላንትና ሞቷል አልፏል ትላንት መማሪያ ነው ነገ ዛሬ ግን ምን ኖረው ምን አጣጠመው ነገር ነው ስለዚህ ከትላንትና ስተታችን ችግራችን የማንፈልገው ማስተውስ የማንፈልጋቸው ነገሮች ብቻ አይደለም ስኬታችን ራሱ ላይ ተቸንክረን መቅረት የለብንም ምክንያቱም የትላንት ስኬት የትላንት ነው ለዛሬ መመኪያ ይሁን ዛሬ ላይ ማተኮር አለብን ንስሮች በጣም አስገራሚው ጸባያቸው ለመብረር ከፍተኛ ዝግጅት ያደርጋሉ ዝግጅታቸውን ሲጨርሱ ግን ለምን ከባድ ሁኔታ ይፈጠራል እየበረሩ ያልፉታል አንተም የምትፈልገው ነገር ለማሳካት ከመጮት ቀጠና መውጣት ካለብ መውጣት አለብ የሆነ ነገር ማድረግ አለብኝ ግን አይመቸኝም ይቅርብኝ የምትል ከሆነ ምንም ነገር አታሳካም በቃ አንኩ አሁን ያለኝ ደሙስ በቂ ነው እዚው ላይ አድጋለሁ ከዛ ቀስ ይያልኩኝ እየጨመርኩ ይሄዳለሁ ማለት የለብም አዲስ ነገር ለመሞከር ከመጮት ቀጠና ለመውጣት መፍራት የለብም እንደውም አንድ በጣም የሚገርመኝ አባባል አለ አብዛኛው ሰዎች
በሰላሳ ይሞቱና በሰባ ይቀበራሉ። ምክንያቱም የቀረውን 40 አመት የሚኖሩት 30 መጨረሻ ላይ ያለውን ሲደጋግሙት ነው ይባላል። ስለዚህ በህይወት ውስጥ አንተም እንደዛ መታደርግ ከሆነ ህይወትን አትቀይረው። አዲስ ነገር ለመሞከር ከመጪው ቀጠና ለመውጣት ሁሌም ዝግጁ መሆን አለብህ።